የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከነርሱም ከአንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሉ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እንዳሰቡት ሳይሆን እንዳለው ሆኖ ድፍኑ መቃብር የታሸገው ድንጋይ ወድቆ ተንጋለለ። ተሸነፈ ያሉት ሞትን አሸነፉ። ተቀብሯል ያሉትም መቃብር ፈንቅሎ የፍጥረታት ጌታ ይወደቁት አንሺ ላዘኑም መጠጊያ አዳኝ ነው ተባለ። ድንቅ የበዓል ዝግጅት በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ተዘጋጀ። በቢሾፍቱ ወንደርስ አጥቢያ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በማስመልከት የፊታችን እሁድ ሚያዝያ 1 ከማለዳ 2 ሰዓት ጀምሮ በደመቀና በአማረ ሁኔታ በቤተክርስቲያናችን ታስቦ ይውላል። በዚህ ታሪካዊና ልዩ የሆነ ቀን በቤተክርስቲያናችን በተዘጋጁ ልዩ ልዩ ፕሮግራሞች የጌታችንን ትንሣኤ በዓል በአማረ ሁኔታ አብረን እናከብራለን። በእለቱ ሕይወትን የሚያድስ የቃል ጊዜ፣ መንፈስን የሚያረካ የአምልኮ ጊዜ እንዲሁም የተለያዩ ስነ ጽሑፍ ስራዎችና የመማማር ጊዜ ይኖረናል። ታዲያ ሁሉም እንደተለመደው ብቻ ሳይሆን ከተለመደው ይልቅ አምራችሁና ደምቃችሁ በቤተክርስቲያናችሁ በመገኘት የጌታችንን የትንሣኤ በዓል በማይረሳና ደማቅ በሆነ አከባበር አክብረን እናሳልፈዋለን። የፊታችን እሁድ ሚያዝያ 1 በቢሾፍቱ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ደስ የሚል ነገር አለ። መቅረት ፈጽሞ አይቻልም። ሁላችሁም ተጋብዛችኋል። እውነት ነው። ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። አኖይንቲንግ ቲቪ